ሰላም ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች እንዴት አላችሁ? በያላችሁበት ሰላምን ተመኘው። ዘቢብ ነኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። አዲሶች እንዲሁም ነባሮች እንኳንም በሰላም መጣችሁ። ዘቢብ ነኝ። ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። እንግዲህ ከስጋ ወደ አሳ ብያለሁኝ። እናንተስ ምን ትላላችሁ? የዛሬ ቪዲዮአችን የሚሆነው እንግዲህ አሳ ጉላሽ በቤቴ እንዴት እንደማዘጋጅ የሚያሳይ ሙሉ ቪዲዮን ይዤ መጥቻለሁ። ትወዱታላችሁ። በእንጀራ ብትሉ በሩዝ ብትሉ በምትፈልጉት አይነት መንገድ የሚሆን የአሳ ጉላሽ አሰራር ነው። ሙሉ ቪዲዮ እንድትከታተሉኝ በአክብሮት እጋብዛለሁ። መልካም ቆይታ። መጣ የምጠቀመው ዛሬን ቴላፒያ ነው። ለምንድነው አይፈርስም ቶሎ ቴላፒያ እንደሌላው አሳ ማለት ነው። እናንተ ደግሞ የምርጫችሁን መጠቀም ትችላላችሁ። ልክ እንዳያችሁት ሁለት ቦታ ከቆረጥኩት በኋላ ለአራት ነው ያካፈልኩት ማለት ነው። ከፍ ከፍ እንዲል ስለፈለኩኝ ያው እናንተ ማሳነሰም ማተለቅም ትችላላችሁ ማለት ነው። ከዛ እዚህ ጋር የዳቦ ዱቄት አለኝ። 1 ማንኪያ ሮዝመሪ ፓውደር፣ 1 ማንኪያ ጋርሊክ ፓውደር፣ ግማሽ ማንኪያ ደግሞ ኮሮሪማና ግማሽ ማንኪያ ጨው አድርጌያለሁ ማለት ነው። አሁን አራቱንም ግብአት በደንብ አድርጌ አቀላቅላለሁ። ከዛ በኋላ ሰፋ ባለ ሳህን አደርገዋለሁ ማለት ነው። ከዛ በድስቴ ዘይት የተወሰነ ዘይት አረጋለሁ። እዚህ ጋር ደግሞ እንዳያችሁት መጥበሻ ዘይት አርጌ ጥጃለሁ። ከዛ ቆራርጬ ያዘጋጀሁትን አሳ ማለት ነው ዱቄቱ ላይ ገልበጥ አርጌ በማራገፍ ያዘጋጀሁት ዘይት ውስጥ ጨምራለሁ። ምንድነው የሚሆነው? እሳታችን መካከለኛ መሆን አለበት ማለት ነው። ቶሎ እንዳያርብን አሳችን። ከዚህ በፊት የአሳ ኮተሌት አሳ ወጥ ሰርቻለሁኝ። የዛን ሰዓት በዲፕ ፍራየር ነበር የተጠቀምኩት። ዲፕ ፍራየር ካላችሁ ችግር የለውም፣ በዛም መጠቀም ትችላላችሁ። ያው እኔ ባለፈው በዛም ስላሳየውኝ በዚህኛው ደግሞ ዛሬ ላሳያችሁ በሚል ነው። ምናልባት ያኛው ከሌላችሁ በዚህኛውም መጠቀም እንዴት እንደምትችሉ ለማሳየት ያህል ነው ማለት ነው። ከዛ ይሄኛው ጎን ለጎን እየበሰለልኝ አሳዬ እንግዲህ ሽንኩርቴን አንድ ተለቅ ያለ ነጭ ሽንኩርትና ነጣ የሚለውን ሽንኩርትና አንድ መካከለኛ ቀይ ሽንኩርት ቀላቅዬ ጥጃለሁ ማለት ነው። እናንተ ቤታችሁ ውስጥ ባለው ይሆናል። እኔ ራሱ ነጭ ሽንኩርት ስለሌለኝ ነው ቀዩን የቀላቀልኩትና በቀዩም ብትፈልጉ በነጩም መስራት ትችላላችሁ ማለት ነው። ችግር የለውም። የከለር ለውጥ ማተራ ያረግም ማለት ለማለት ያህል ነው። ከዛ ጨው አረግበትና ሽንኩርቴ ላይ አበስላለሁኝ። እዚህ አሳው ጋር ስመጣ አሳውን በደንብ አላበስለውም መጀመሪያ ማለት ነው። ምክንያቱም ውስጥ ድረስ እንዲበስልልኝ ስለምፈልግ ልክ እንደዚህ ሲሆንልኝ አወጣዋለሁኝ። ለምን? ድጋሚ ስለምጠብሰው ማለት ነው። ድጋሚ ስጠብሰው ቆንጆ ከለር ይሰጠናል። ግን አንድ ላይ በአንድ ጊዜ እናብስለው ካለን ቆንጆ ከለር አይሰጠንም። እንደገና ደግሞ ውስጡ በደንብ ድርቅ አይደለንም ማለት ነው። ለዛ ሁለቴ ነው የምንጠብሰው። እንዳያችሁት አንደኛ ዙር ወጥቷል። እንግዲህ ሁለተኛ ዙር ጨምራለሁኝ። የቀረውን ደግሞ ጠብሼ እንገናኛለን ማለት ነው። ከዛ እንዳያችሁት እዚህ ጋር ሽንኩርቱ ሶፍት እየሆነ ነው። ሽንኩርታችን ልክ እንደዚህ ሶፍት ሲሆን የሚቀጥለው ፓርት ምንድነው? እርድ ጨምራለሁ ማለት ነው። ትንሽ እርድ ነው የምጨምረው። ያው አልመጠንኩም፣ ግን ያው ግማሽ የሻይ ማንኪያ የሚሆን እርድ ጨምራለሁ። ለከለር ያህል ነው የምፈልገው ማለት ነው። ከዛ ይሄንን በደንብ አድርጌ እጠብሰዋለሁ ማለት ነው። እሺ ተመልካቾቼ እንደምታዩት በደንብ እየበሰለልኝ ነው። እዚህ ጋር ምንድነው ነጭ ሽንኩርት ስጨምር አልተጠረጸም። የጨመርኩት አንድ ማንኪያ ያልሞላ አንድ ሾርባ ማንኪያ ያልሞላ ነጭ ሽንኩርትና ዝንጅብል የተፈጨ ጨምራለሁ ማለት ነው። ከዛ በኋላ ያንን ቢያንስ አንድ 3 ደቂቃ ጠብሼዋለሁ ነጭ ሽንኩርቱን ከሽንኩርቱ ጋር። ከዛ ውሃ ጠብ እያረኩኝ ሽንኩርቴን ማብሰል አበስላለሁ ማለት ነው። በደንብ መብሰል አለበት ሶሳችን። ከዛ ጎን ለጎን አሁን እዚህ ጋር ቲማቲም ምንድነው ያረኩት? የፈላ ውሃ አድርጌ አስቀመጥኩት ለ1-5 ደቂቃ የሚሆን። በቀላል መንገድ ቲማቲም ቆዳውን መላጥ እንችላለን። እስከ ቆዳው መጠቀም የምትፈልጉ ከሆነ ትችላላችሁ፣ መጠቀም ትችላላችሁ። እኔ ግን ዛሬ ያው ኢዚ ስለሆነ አውጥቼ ነው የምጠቀመው። ከዛ ጎረድ አረግና
ወደ ተዘጋጀው ስጎ ይጨምራለሁ ለእናንተ ለማሳየት ያህል ነው ማለት ነው። አቀላቅልና ቲማቲሙን በደንብ ባርጌ አብስለዋለሁ ማለት ነው። ያው እንደምታዩት አሁን ቆንጆ ሆኖ በስሏል፣ ከለር ሰጥቶልናል። አሁን እንደምታዩት አሳይን ጠብሼ ጨርሻለሁ። ይሄ የመጀመሪያ ዙር የተጠበሰበት ነው። ያንን ዘይት አልጠቀምም፣ ሌላ ዘይት ነው የምጠቀመው ማለት ነው። ግማሽ ኩባያ ዘይት አርጌ እጥዳለሁ እንደ አዲስ። ከዛ በኋላ እዚህ ጋር ደግሞ ሊኩዊድ ሲዝሊንግ አለኝ ማለት ነው። እናንተ ሊኩዊድ ከሌላችሁ በማጂ መጠቀም ትችላላችሁ። ማጂም የማትፈልጉ ከሆነ ደግሞ እናንተ በምትወዱት በብላክ ፔፐር መስራት ትችላላችሁ። እንዲሁም ኢቭን ኮሮሪማ ትንሽ ኮሮሪማ ጠብብ ታረጉበትም ትችላላችሁ። እኔ አንዳንዴ ይሄኛው ሲዝሊንግ ሳይኖረኝ ሲቀር እንደዛ ነው የምጠቀመውና በምትወዱት ቤታችሁ ውስጥ ባላችሁ ግዴታ እኔ በሰራሁት መሆን የለበትም ማለት ነው። በሁሉም ብትሰሩት የሚጣፍጥ ምግብ ነው ማለት ነው። ከዛ እንዳያችሁት መልሼ እዛው ጨምረውና እንደገና ድጋሚ እጠብሰዋለሁ። እዚህ ጋር ደግሞ ቁሌቱን ውሃ ጠብ እያረኩኝ እያላላው ይሄዳለሁ ማለት ነው። ያው እንደምታዩት አሳው ቆንጆ ከለር እየሰጠን ነው። እንደነገርኳችሁ በአንድ ጊዜ ብቻ ምን ጠብሰው ቢሆን እንደዚህ አይነት ከለር አይሰጠንምና አድቫንቴጁ ይሄ ነው። ያው ትንሽ ስራ አለው ግን ቢሆንም ቆንጆ ውጤት ለማምጣት ምንም አይደለም ብዬ ነው የምለው እኔ። ይሄው እንዳያችሁት በዚህ መልክ ጥብስ አድርጌ ጨርሻለሁ። አሁን ወደ መጨረሻ ፋይናል ስራችን ነው የምንሄደው። ያው ስጓችንም ደርሶልናል። ከዛ የጠበስኩትን አሳ ስጎ ውስጥ ጨምራለሁ። ስጎ ውስጥ አሳውን ከመጨመሪ በፊት ፍሬሽ ሮዝመሪ ተጠቅሜያለሁ ማለት ነው። እናንተ ከሌላችሁ ደቃቁን መጠቀም ትችላላችሁ። ከሌለ ደግሞ ችግር የለውም። ያው እኔ ጣዕሙ በጣም ደስ ስለሚለኝ ፍሬሹ ስላለኝ ፍሬሹን አድርጌያለሁ። ከዛ በዚህ መልክ ከትቼ በደንብ ካቀላቀልኩት በኋላ ከድኜ እሳቴን ቀንሼ ቢያንስ ከ5 እስከ 7 ደቂቃ አበስለዋለሁ። በዛ መሃል ግን ቃሪያ ጨምራለሁ፣ የቃሪያውን ጣዕም እንዲወስድ ማለት ነው። ሲበስል የቃሪያውን ጣዕም እንዲወስድልን በዚህ መልክ ቃሪያን ጨምረና ከዛ እሳቴን ቀንሼ በደንብ አርጌ አበስለዋለሁ። ከዚህ በኋላ 5 ደቂቃ የሚሆን እሺ ተመልካቾቼ፣ ይሄው እንደምታዩት አሁን በቆንጆ መልኩ ደርሶልናል። ሲደርስ ራሱ ዘይቱን ይተፋል ማለት ነው። መግቢያ ላይ እንዳሳየዋችሁ ይሄው በጣም ነው የሚያምረው። አሁን ስለደረሰልን እንግዲህ ጋዜን አጠፋና ገበታ ላይ እንገናኛለን። እንግዲህ አሳ ጉላሽ አሰራር በቤቴ ይሄንን ይመስል ነበረ። እኔ እንግዲህ እንዳያችሁት ከሩዝ ጋር አቅርቤዋለሁኝ። ከዛ በኋላ ከጎን ሰላጣ ኖርማል ሰላጣን የሰራሁት፣ ከላይ ደግሞ ፔፐር ሶስ ነው እንግዲህ የሚያቃጥለው ቺሊ ሶስ ማለት ነው፣ ትንሽ እንዲያባላ ማለት ነው። እንደዛ አድርጌ አቅርቤዋለሁ። እናንተስ አሳ ጉላሽ እንዴት ነው የምትጠቀሙት? እስኪ ኮሜንት ላይ አስቀምጡልኝ ሀሳባችሁን። ከወደዳችሁት ይሄንን ቪዲዮ እንግዲህ ላይክ ማድረጋችሁን አትርሱ። በኮሜንት አሁንም አበረታቱኝ እላለሁኝ። በኮሜንትም በላይክም እንዲሁም ቪዲዮን ሼር እያደረጋችሁ ለምታበረታቱኝ በአጠቃላይ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ቃላት የለኝም። አመሰግናለሁ ምልበት ማለት ነው። እግዚአብሔር ያክብርልኝ ነው ምለው። በዚህ አጋጣሚ አዲሶች ካላችሁ ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ ስል በአክብሮት እጠይቃለሁኝ። ይሄንን ቪዲዮ ከወደዳችሁት እንደተለመደው ላይክ ማድረጋችሁን፣ ኮሜንት ማድረጋችሁን እንዲሁም ሌሎች ጋር እንዲደርስ ደግሞ ሼር በማድረግ አሁንም ድጋፋችሁ አይለኝ እላለሁ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘው። ቸር ሰንብቱልኝ። ባባይ